አናስጥሌ ውድ ወገኖች የቲ ነኝ ከቲ ፋይናንሻል ኤልኤልሲ። ዛሬ ሳምንታዊ ፕሮግራም ይዤ ብቅ ብያለሁኝ ወደ እናንተ። እንደምን ውላችኋል? እንደምን ሰንብታችኋል? እንግዲህ የያዝነው ወር ዲሴምበር ነው፣ እያጋመስነው ነው ያለነው። 2021 እያለቀ ነው ያለው እና እነዛን ነገሮች ስናይ እንግዲህ እዚህ በሰሜን አሜሪካ እንደሚኖር ሰው 2021 ላይ ጃንዋሪ መጥቶ ዛሬ የደረስንበት ዲሴምበር ላይ እስክንደርስ ድረስ ህይወታችን ምን ይመስል ነበር የሚለውን ነገር የተለያዩ ነገሮችን በህይወት ያለ ሰው በሙሉ ሪቪው እንዲያደርግ ኢንካሬጅ የሚደረግበት ወር ነው ማለት ነው ዲሴምበር። ስለዚህ በዚህ ወር በንግድ ስራ ላይ ወይም ደግሞ በተለያዩ የስራ ዘርፎች ላይ ተቀጥሮም ቢሆን ልጆች በማሳደግ ላይ ራሳችን ላይ ልናመጣቸው የምንፈልጋቸውን ለውጦች 2021 ከመምጣቱ በፊት የተለያዩ ነገሮችን አልመን ነበር እንደ ሰው። በህይወት ያለ ሰው ሁልጊዜ ያለማል፣ ያለመውን ደግሞ ለማከናወን ጥረት ያስፈልጋል ማለት ነው። ስለዚህ እነዛን ነገሮች 2021ን ሪቪው እንድናደርግላችሁ ፕሬዘንቴሽን ይዤ ብቅ ብያለሁ ወደ እናንተና እነሆ እንከታተለው። እንግዲህ እንደምታዩት ሪቪው እናደርግ 2021ን ብለን ስንል 2021 ላይ ምን አደረግን? የተሰሩት ነገሮች ምንድን ናቸው? አቺቭ አርገናል? ጎላችንን ያለምነውን ነገር በኪሎ መቀነስ ላይ ሊሆን ይችላል፣ በተለያዩ በህይወታችን ልንጨብጣቸው በምንፈልጋቸው ኮርሶች ሊሆኑ ይችላሉ፣ በልጆቻችን ህይወት ላይ ሆነ ይሆናል፣ በኑሯችን ላይ ሊሆን ይችላል ልናመጣ የምንፈልገው ለውጥ ነበረ። እነዛን ነገሮች በጽሁፍም ይሆን በአፍ ብለናቸዋል። ኖርማሊ ግን ሰዎች ጎል ሴት አፕ ሲያደርጉ የተጻፈና ስፔሲፊክ የሆነ በዚህ ቀን በዚህ ወር በዚህ ዓመተ ምህረት ተብለው ተጽፈው እነሱን እንደ ሜዥሪንግ ፖይንት የምንለካባቸው ናቸው፣ መለኪያዎቻችን ናቸው። ስለዚህ እነዛን ነገሮች በ2021 ምን አደረግን? ጎላችንን ሚት አድርገናል? ያሰብነውን ነገር ጨብጠነዋል? ይዘነዋል? ከያዝነው በጣም በጣም ደስ ይላል። ሁላችሁም ጎላችሁን አቺቭ ያደረጋችሁትን በሙሉ እንኳን ደስ ያላችሁ ማለት ፈልጋለሁ። ያላደረግን ሰዎች ካለን ግን ለምንድን ያላደረግ ነው? ምን ነበር ችግሩ? ተብሎ ቆም ማለት፣ ማስተዋልን፣ አዙሮ ማየትን፣ መጠየቅን፣ የጎደለውን ነገር ጨምሮ ወድቀንም ከሆነ አሸንፈን ካሉንን ማሸነፍ ወይም መውደቅ ነው እንግዲህ በመሃሉ ላይ ያለው ነገሮችን ቢኖሩ እንኳን። ስለዚህ ማሸነፍ ሳይሆን ውድቀትን አምጥቶ ከሆነ አቧራችንን ረገፍ ረገፍ አድርገን ወደሚቀጥለው ምዕራፍ እንዴት እንደሚኬድ የምናሰላበት ወር፣ አዲስ የታደሰ የተስተካከለ አፕዴትድ የሆነ አዲስ ጎል ይዘን የምንነሳበት ወር ነው ማለት ነው ዲሴምበር። ስለዚህ ያለፈው ጊዜ እንዳናሸንፍ ያደረገን ምን ነበር ለሚለው ነገር ስንጠይቅ ኢሞሽናል ዲሲዥን አንዱ ነው። በህብረተሰባችን ውስጥ ካየሁት ነገር፣ በሙያዬ ካየሁት ነገር ኢሞሽናል ዲሲዥን ብዙዎቻችሁን ወደ አልታሰበ ቦታ ላይ፣ ብዙዎቻችሁን ኦልሞስት ምስጥ ላይ እንደተወረወረ እንጨት አፈር ለማድረግ የተዘጋጁ ነገሮች ወይም ደግሞ ከሂሮ ወደ ዜሮ ወይም ደግሞ ከነበርንበት ሌቭል ከፍታም ይሁን ማከል ላይም ይሁን ያለንበት ቦታ ጋር ከነበርንበት ዝቅ ወዳለ ቦታ ሊወስደን ወይም ለመውሰድ የበቃንበት አቺቭ ያላደረግነው ጎላችንን ኢሞሽናል ወይም ስሜታዊ የሆኑ ውሳኔዎችን ከመወሰን የመጡ ናቸው ማለት ነው። በዛ ውስጥ አንዱ ላነሳላችሁ የምፈልገው በኮቪድ ምክንያት ብዙ ነገሮች ቤታችን ውስጥ ሆነን እንድንሰራ ተቀጥሮም የሚሰራው ነግዶም የሚሰራው በአብዛኛው ነገር ሁሉም ማለት አይቻልም፣ ምክንያቱም ሱቅ ያለው ሰው አለ፣ ጸጉር ቤት ያለው ሰው አለ፣ የተለያየ ነገር የግድ ፊት ለፊት መተያየትና እየተያየን የምንገበያይበት ሁኔታ ግድ የሚልበት ሁኔታ አለ። ያንን ሳይጨምር ግን በአብዛኛው ነገር በዙም አማካኝነት ወይም ሳንገናኝ በቴክኖሎጂ አማካኝነት በተለያዩ የመገናኛ ቴክኖሎጂ ቴክኒካል በሆኑ መሳሪያዎች የምንጠቀምባቸው ነገሮች አሉ። ስለዚህ በዛ ምክንያት ከቤትህ ሆነ ልጆችሽን ይዘሽ እንደው በቃ ከሰማይ ላይ ዱብ የሚል ነገር ስለሆነ ምን ቦታሽ ትሰራለሽ? ለምን ብለሽ ትደክማለሽ? እንዲሁም ይመጣ ነገር አለ በሚል ፋይናንሻል ሰርቪስ እንደሽ ብቻ አይደለም ብዙዎቻችሁ ኢሞሽናል ዲሲዥን ብዙ ነገሮቻችንን ያላማከለ በጣም ዘግናኝ የሆነ ኢሞሽናል ዲሲዥን በመወሰናችሁ የደረሱ አደጋዎች ወይም ደግሞ ተብሎ የተነገራችሁ ነገር እጃችሁ ላይ ሳይደርስ ሳይገባ እጅግ በጣም ዲሳፖይንትመንትን ወይም ትካዜን ሀዘንን ያስከተለ ነገር አለ። ከዛ ውስጥ አንዱ ለምሳሌ በፋይናንሻል ሰርቪስ ኢንዱስትሪ ውስጥ
ብትሰራውን ባትሰራው አባል መሆን ግን ጥሩ ነው። አባል ሆነ ብሎ ልክ እድር ሆኖ በዛ እድርተኛነታችን ምን ተቀምበት እቁብተኛ ሆነን በእቁቡ አማካኝነት ህይወትን ከአንድ ቦታ ወደ ሌላ ቦታ ፎቀቅ ለማድረግ አለመን የተነሳንበት ወይም ሌሎች ጠቀሜታ ያላቸው ነገሮች አባል በመሆናችን ምናገኛቸው በሪል ስቴቱ ስናየው ታይም ሼር አባል ብንሆን ቫኬሽን ስንሄድ ምን ተቀምበት የተመቻቸ የለመድነው ቦታ እናገኛለን ማለት ነው። እጅግ በጣም ብዙ የሆኑ ምሳሌዎችን መስጠት ይቻላል። ነገር ግን ዝም ብለህ ተመስገን ይገርማል በጣም ልክ እዚህ ላይ እንዳልኩት ተብለው ብዙዎች ለዛ ለመመዝገቢያ የሚሆነውን የሳምንት ግሮሰሪ ሊሆን ይችላል፣ የሳምንት የመኪና ነዳጅ ሊሆን ይችላል፣ የሳምንት ወይም የተወሰኑ ቀናቶች የልጆች የቱተሪንግ ሊሆን ይችላል። እጅግ በጣም ብዙ ነገራችሁን ሃይዌይ ሮበሪ እንደሚባለው በቁማችሁ ያላችሁ አውቃችሁት ያወቃችሁት የተዘረፋችሁበት ነገር አለ። ያ ከኢሞሽን የመጣ አታቀውም ወይ ነከሌን እነዚህን እነዛን ኮሚኒቲ ውስጥ የታወቁ አክቲቪስት አርቲስት ወይም ደግሞ ታዋቂ ሰዎች ሀብታም ኔበርሁድ ውስጥ የሚኖሩ ባሏቸው ዶክተር ሚስቶቻቸው ዶክተር ናቸው ብዙ ቤተክርስቲያን ውስጥ አገልጋይ ናቸው ቄስ ናቸው ፓስተር ናቸው ያልተባለውን ነገር ንገሩኝ። የተባለ ነገር እንጂ ያልተባለም ከተባለ ረምት ለመውሰዱል ግዜ የሰው ልጅ መሻል ከፈለገ ኦፕን ማይንድ ሆኖ ማዳመጥ የሚችል መሆን አለበት። ስለዚህ ብዙ ነገር ተብላችሁ ያላችሁትን ግን ያላገኛችሁበት ነገር አለ። ለምን ሲባል ጥያቄዎችን ስለማጠይቁ ብዙዎቻችሁ ቪክቲም ለመሆን ለመነጠቅ ኢሞሽናሊ ዳሜጅድ ለመሆን ሞራላችሁን የሚነካ ነገር ውስጥ እንድትገቡ ያ ኢሞሽናል ዲሲዥን አብቅቷችኋል ማለት ነው። ስለዚህ አንዳንዴ ደግሞ ትክክለኛውን ኢንፎርሜሽን ካለማግኘት እንትናኮ ሱቅ ነበረው ዘግቶ ነው እዚህ ስገብቶ ዛሬ ሚሊየነር ሆነው እንትናኮ ሬስቶራንት ነበራት እሱን እኮ ተታው ዛሬ እዚህ ጋር ሆናለች እንንትናኮ እንዲንዲ አይነት ነገር ይሰሩ ነበር ዛሬ እሱን ተተው የሥራውን አይነት ተተው በዛ ላይ ገናና ስለሆኑ ሰዎች ለደምጧቸው ይችላሉ ስለተባለ ይሄን አድርገዋል። የፈለጉትን ሰዎች ይሁን ያ ልትጨብጡ የምትችሉት ወይም ደግሞ የምትፈልጉት ለማንም ሰው ክፍት ሆኖ ተፈቅዶ የተቀመጠው ነገር ለመጨበጥ እነዚህ የጠራኋቸው ነገሮች ግንኙነታቸው ምንድነው ብላችሁ ትክክለኛው ኢንፎርሜሽኑ ቦታው ላይ ዛች ዳታ ላይ መጣችሁ ጥያቄውን የጥያቄውን መልስ ለምን እንዳስፈለገ አስፈላጊነቱ ከየት ወዴት እንደሚያሻገር እንጂ የሰዎችን ታሪክ መስማት ምንም ተገቢ ያልሆነ ነገር ነው። ታሪኮችን መስማት ሲባል ለምሳሌ ሪቪውዎችን ማየት የሰዎችን የሰርቪስ አሰጣጥ ታማኝነት ቅን አገልጋይ መሆናቸውን በእውቀት የተሞሉ መሆናቸውን ወይም ደግሞ የሰዎችን ሰዎችን ማጭመርበር የሰዎችን ያልሆነ ነገር ይገኛል ብሎ ታሪክ ነጋሪ ወይም ደግሞ ማታለልን እነዛን ሁሉ ነገሮች የምታዩት ከሰዎች ሪፒቴሽን ሪፒቴሽናቸውን የሰዎችን ወይም የተለያየ የውቀት ደረጃቸውን የሚሰሩበትን የድርጅት ያገለገሉበትን ዘመን መለኪያ ሜዥርመንት ሊኖረን ይገባል። ነገር ግን ከነዚህ ከሞያዊ መለኪያዎች ውጪ የሆኑ የሰዎችን የሚኖሩበትን ኔበርሁድ የሰዎችን በዚህ ቦታ ያላቸውን ከአንድ ቦታ አምጥቶ አሁን ካለበት ኢንዱስትሪ ጋር ሊያጋጨው ሲፈልግ ሰው የተለያዩ ነገሮች ናቸው። አንድ ሰው ሰርጀሪ ለማድረግ ሲሄድ እንትናኮ በእንደዚህ አይነት ንግድ ሱቅ ከፍቶ እዚህ ሰማይ ደረሰ ስለሆነ ሰርጀሩን አርጎ ቢቀድም ሰክሲድ እንደምታረግ አመናለሁ ማለት አይቻለም። ስለዚህ የተለያየ ነገር ደጋግሜ ብዙ ጊዜ ፕሬዝዳንት ኦባማን አንስቻላችኋለሁ ዓለምን በማስተዳደር የመጀመሪያው ጥቁር ሆነው ዋይት ሃውስ መግባታቸውን እጅግ በጣም አድንቀን ብዙዎቻችን ለልጆቻችን የጣረ የሞከረ የለፋ አጣም የሚፈልገው ቦታ ጋር ይደርሳል ለሚለው መልእክት አድርገናል። ግን ለምሳሌ ቤት ሸጣለሁ ብለው እኔ ያለሁበት ሪማክስ ቢመጡ የተለያዩ ፋይናንሻል ፕሮዳክቶችን ከኢንሹራንስ ጀምሮ እስከ ጡረት አካውንት እስከ ልጆች ትምህርት ቤት የኮሌጅ አካውንት ሴቭ አረጋለሁ ብለው ቢመጡ አዲስ ኢንዱስትሪ ስለሆነ ፖለቲካውን ከሂሳብ ጋር ልናገናኘው አንችልም ማለት ነው። ስለዚህ ምን ይላል ያገራችን ሰው ሸማ በየፈርጁ ይለበሳል ይባላል። ስለዚህ እነዛን ነገሮች ቦታቸውን ይዘን ቦታውን ማመዛዘኛውን ማመሰካከራውን ትክክለኛው ቦታ ላይ ካላደረግነው ባቄላውን ከሽምብራው ወይም ደግሞ አፕሉን ከኦሬንጁ ጋር ለመቀላቀል ስንሞክር የሚያመጣው ችግር አለ ማለት ነው። ውጤቱ ላይ በጣም ጉዳት ያመጣል ያልጠበቅነው ቦታ ጋር ያስቀምጣናል ማለት ነው። ስለዚህ እነዚህ ነገሮች ስናይ ኦኬ አቺቭ ያላደረጋችሁ ሰዎች ለጉዳት በኢሞሽን ምክንያት በተለያዩ የተጠቀስኳቸው ነገሮች ትክክለኛ ያልሆነ ውሳኔ እና ተገቢ ያልሆነውን ኢንፎርሜሽን ሳታገኙ እውቀትን ሳትጨብጡ ጠያቂ አዋቂ ተጠቃሚ ባለመሆን
ይሄንን ጉዳት ካመጣችሁ በኋላ እንዴት ነው 2022ን ደግሞ መጓዝ ያለብን? 2022ን እንደ ተጠቃሚ አገልግሎትን እንደሚጠቀም ሰው ምንድን ነው ማድረግ ያለብን የሚለውን ነገር ስናይ አንዱ ጊዜ ነው። ጊዜ ቆሞ የማይጠብቅ ነገር ስለሆነ ጊዜያችንን ተጠቅመን ቁጭ ብለን የምንፈልጋቸውን ነገሮች ሪሰርች በማድረግ ውቀት ላይ በመመርኮዝ የተለያዩ ነገሮችን ለማድረግ መነሳት አለብን ማለት ነው። ማግኘት የምንፈልገው ነገር ላይ ምን ያህል መሻት አለን? ምን ያህል ፍላጎት አለን ለዛ ነገር? ምን ያህልስ ደግሞ አይምሯችን አዲስም ይሁን በመናቀውም ላይ ደግሞ አፕዴት ማድረግም ይሁን ለመጨመር ፍቃደኞች ነን? ኦፕን ማይንድነስ ይፈልጋል። ለምን? ውቀት የሚሞላው አይምሯችን ክፍት ሆኖ ፍላጎት ኖሮን ጊዜ ኖሮን ቁጭ ማለት ስንችል ስለሆነ እነዛን ነገሮች እንደ ልምድ ከሌለም እንደ አዲስ ሀቢት ካለም ደግሞ የተሻለ አይነት ታይም ማኔጅመንት የተሻለ ኦፕን ማይንድነስ እና ጊዜያችንን በደንብ ወስደን ውቀትን ለመቀበል የምንይዝበት ሰምቶ መሄድ ነው፣ ኖት መውሰድ ነው፣ በኖቱ ላይ ተነስቶ ሌሎች ነገሮችን ሪሰርች አድርጎ ማመሳከር ነው። በጣም አዳዲስ ሀቢቶች ያስፈልጋሉ። ሌሎችስ what does it take ደሞ ፕሮፌሽናል ሆኖ ባለሙያ ሆኖ ወይም ደሞ ላይሰንስ ያለው ሆኖ እንደ ፕሮፌሽናል አክት ለማድረግ በኢንዱስትሪ ስታንዳርድ ለሰው ግድ ብሎ ትብረተሰብን በቀናነት ከውቀት ጋራ በተቆራኘ ሁኔታ ማገልገል ባትጠቀምበትም ተመዝገብ አንተም ትችላለህ አንቺም ትችላለሽ ብሎ ሰዎችን ያለዝንባላቸው ያልሆነ ቦታ ላይ አስቀምጦ የሞራል ውድቀት የገንዘብ ውድቀት ውስጥ ከመስገባት እነዛን ነገሮች ለማስተካከል ላይሰንስ ያለው ሰው ወይም ወደ ላይሰንስ ቦታው መጥቶ የተለያዩ ኢንዱስትሪዎችን ኤክስፕሎር አድርጎ በኤቪደንስ ወይም ደግሞ ከውቀት ጋራ በሪሰርች ውጤቶች አንዱን ካንዱ አመዛዝኖ ወደ ንግድ ዓለም ለመግባት ለሚፈልገው ወይም ንግድ ዓለም ውስጥ አለው ብሎ ግን ፕሮፌሽናሊዝም ለሚጎድለው ህብረተሰቡን ወደ ውድቀት ለዳረገው ሰው ደግሞ የሚጋበዘው ምንድነው? ፖቴንሻል ሳይኖረው አንድ ሰው አንድ ነገር ውስጥ ሲገባ ውጤቱ ሁልጊዜ አደጋ ነው የሚያመጣው። ያልታሰበ ነገር ላይ ያመጣል። ለምን? ከውስጥ የመጣ ሲዱ ውስጣችን ያለና ለኛ የተሰጠ ነገር ካልሆነ ሰው አርጎታል ተብሎ አንተም ትችላለህ አንቺም ትችላለሽ ሲባል የሰው ልጅ ውስጡ ሲዱ ካለው የማይችለው ነገር ባለም ላይ የለም። ባልተሰጠው ነገር ላይ ግን ሰው አድርጎታል ብሎ ሲያደርገው የሰው ልጆች ባልታሰበ ሁኔታ ሊጎዳ ይችላል። ስለዚህ ወደ ሙያው ለመምጣት ወይም ደግሞ ባለሙያ ለመሆን ፈልጋለሁ ወይም ደግሞ ላይሰንስ ነበረኝ ግን አያያዜ ልክ አይደለም ለሚለው ሰው መጀመሪያ ራሱን መጠየቅ ነው ያለበት። ፖቴንሻሉ አለኝ ወይ? ስጦታው የእግዚአብሔር ስጦታ የልብ መሻቱ አለ ወይ? ከዛ በኋላ ግን ወደ ዕውቀቱ ዊሊንግነስ ራሱ ለመስራት ለመለወጥ ሰዎችን በማይጎዳ ሁኔታ ለማገልገል ዊሊንግነሱ አለ ወይ? ከውስጥ መነሻዬ ምንድነው? ሚሽን ያለው ድርጅት ነው ወይስ ሚሽን ያለኝ ሰው ነኝ? ሁለቱ በጣም የተለያዩ መሆናቸው እንደ ባለሙያ ወይም ደግሞ እንደ ላይሰንስ እንዳለው ሰው መመገንዘብ በጣም ያስፈልጋል። ኦፕን ማይንድነስ ያስፈልጋል። እኔ እህቴ ወይም ማክስቴ ወይም እናቴ ወይም የማውቀው ሰው ወይም የቤተክርስቲያን አባል ወይም በኮሚኒቲ ውስጥ ታዋቂ የሆነና ሀብታም ኔበርሁድ ውስጥ ስለሚኖር አይሳሳትም አትሳሳትም ማለት ነውና በእነሱ አማካኝነት እንዲህ አይነት ነገር ውስጥ ገብቻለሁ የተለያዩ የንግድ ዘርፎች ፋይናንሻል ሰርቪስን ጨምሮ። ስለዚህ እኔ ከዛ ለመስማት ሌላ ነገር አልፈልግም ብሎ የሚል ሰው እጅግ በጣም የውድቀት መንገድ ላይ ለተቀመጠ ሰው ለማለት ነው። ለውጥ እና ትምህርት በየለቱ ያለ ነገር ነው። ህይወታችን የውቀት ውጤት ነው። እለት ተለት ለመማር ፈቃደኛ ስንሆን እለት ተለት አንድ ስቴፕ ወደ ከፍታው ማማ ላይ የምንሄድ ሰዎች ነን ማለት ነው። ስለዚህ የተሻለ ነገር ሰውም ይሁን ፕሮፌሽናል ለመሆን የምንፈልግ ከሆነ ኦፕን ማይንድ ሆነን እንጂ ከሰዎች ጋር ፕሮፌሽኑን አለማያያዝ እኛነታችን ከዛ ስብእናችንና ምንፈልገው እኛን ሊያስከብር የሚችል ለራሳችን ባለን ክብረት ላይ ሊጨምር የሚችል ኢንዱስትሪ ውስጥ ወይም ስራ ላይ ወይም ብሮከሬጅ ጋር ወይም የማስተናግድበት ቦታ ወይም የምፈልገው ነገር ላይ ነው ወይ ያለውት የሚለው ትልቅ ጥያቄ ነው። ለዛ ኦፕን ማይንድነስ እንደ ህብረተሰብ ስለሚጎል እንትናን አምጥቼው ለምን ትሄዳለህ ቢለኝ እንዴት እለዋለሁ? ምክንያቱም ብዙ የምናየው ይሄ መልታይ ሌቭል ማርኬቲንግ በጣም እጅግ የተከበረም ነገር ቢሆን እጅግ በጣም በወረደ በወደቀና በድለላ መልክ ሲሰራ በኮሚኒቲያችን ውስጥ በተለያየ ፊልድ ስለሚታይ እነዛ ነገሮች ኦፕን ማይንድ የሆነ ሰው ከስተቱ መታረም ማለት ስተትን ኮማመን የብልህ ሰው ባህሪ ነው። መለወጥ የሚፈልግን ጤናማ ስብእና ያለው ሰው ባህሪ ነው። ስለዚህ ኦፕን ማይንድነስ ያስፈልገናል። ኤቲክስ እጅግ በጣም
ላለንበት ኢንዱስትሪ እኔ ላለሁባቸው ለሁለቱም ኢንዱስትሪዎች እጅግ በጣም የሚፈልግ የሚጠየቅ ነገር ነው። ያለ ኤቲክስ ያለ ፕሮፌሽናሊዝም ምንም የምናደርገው ነገር የለም። በዚህ ባለንበት ኢንዱስትሪ ግን ሁሉም ሳይያረጋዋል ወይም ሁሉም ብሮከሬጅ ያረጋዋል ሲባል እሱ ተጠቃሚውም ባለሙያውም ራሱ ማነጻጸር ሲጀምር ራሱ መልስ ይሰጥበታል። ስለዚህ ፕሮፌሽናሊዝም ኢንተግሪቲ ራሱ እጅግ በጣም ያስፈልጋል። ኢንተግሪቲ የሌለው ሰው እንዴት አርጎ በቢዝነስ ውስጥ እየቆየ የተጠበቀ ሊተከል እንደሚችል አላቅም። ብዙዎች እኮ የተለያዩ ኢንደስትሪ ውስጥ ገብተዋል ግን ያ ኢንተግሪቲና ኦነስቲው ኤቲክሱ ኖሌጁ ለሰዎች ፍቅር ማክበርና ደግሞ በቃ አላደለም ሰልፍለስ። ብዙ ሰው ሰልፊሽ ሆኖ የሚያገኘውን ገንዘብ ብቻ እየቆጠረ እንደ ቪክተም ሰውን ግሩግሩን እያለ የጣለ ወይም ደግሞ እየጣለ የሚያስተናግድ ባለሙያ ለማለት የሚያስቸግር ግን መንግስት ላይሰንስ የሰጠው ሰው አለ። ለምን? ፈተናውን ስላለፈ ፈተናውን ስላለፈች ማለት ነው። ስለዚህ እነዚህ ነገሮች በሙሉ እንደ ህብረተሰብ ቆም ያለና የሚጠይቅ ኦነስት የሆነ ግልጽለት አርጎ ነገሮቹን ከህብረተሰብ ጥቅም አኳያ በሚናገርበት ጊዜ እጅግ በጣም ሰዎችን ፖዚቲቭ በሆነ ሁኔታ ህይወታቸውን ሊቀይር እኛም ደግሞ እንደ ባለሙያ በህብረተሰባችን መሃል አንገታችንን ቀና አድርገን የምንሄድ ህብረተሰቡ ተጠቃሚ ሆኖ አብቦ ለምልሞ በመናየው ጊዜ የሚፈልገውን ሁሉ ነገር ሊያደርግ ይችላል። መስጠት የማይፈልግ ሰው የእግዚአብሔር ፍጥረት አለ በያላም። ለመስጠት ግን መጀመሪያ ራሳችን ቆመን ራሳችንን ችለን ራሳችንን ተሸክመን የምንጓዝ ሰዎች ስንሆን እጃችንን መዘርጋት እንችላለን ማለት ነው። ስለዚህ በህይወት ስንኖር በመድር ላይ ስንኖር መሰረታዊ ነገር አችብ ለናረግ የምንፈልገው ነገር የሚፈልገውን ኢንግሪዲየንት ማወቅ እጅግ በጣም ቁልፍ የሆነ ብልህነትና ደግሞ ስብዕና ነው ብያስባለሁ። ምንም ነገር የሰው ልጅ ባለም ላይ ሊጨበጥ ይችላል። መነሻው ግን ፖቴንሻሉ የሱ ሰብአዊነት የሷ ሰብአዊነትና ያንን ነገር ለመጨበጥ የሚያስፈልጉት ኢንግሪዲየንቶች ናቸው። 1 2 3 ይያልን እነዛን ኢንግሪዲየንቶች ስናይ ካስሩ አስሩንማ አኮምፕሊሽ ለናረግ የሚችል ስብዕና አለን፣ ግዜ አለን፣ ጥንካሬ አለን፣ ያይምሮ ሰፊነት አለ። ያንን መማር ያለብንን ነገር ልንከፍል የምንችለው ነገር ነው። በእዳለው ምናረጋው እንዴት ነው እነዛን ነገሮች ምናረጋው? እነዛ ከተዘረዘሩት ውስጥ አስሩን አንዱን ነው እንጂ የምችለው ዘጠኙ እንዳሉ አላውቅም ነበር ሲል አንድ ሰው ቆም ብሎ ሌላ አይነት ነገሮችን ከዛ ካለው ግዜ በጀት ስብዕና ጋር የሚሄድ ነገር ማየት አለበት እንጂ ነከለ ያድርገውታል ተብሎ በተለያየ ሁኔታዎች ከውቀት ጋር የተጫባበጡ የተቆራኙ ሳይሆኑ በሽምደዳም ሊሆን ይችላል። የተለያየ ፕሮፌሽኖች ውስጥ ሰዎች ፍቃድ ይዘው ሊሆን ይችላል። ፍቃድ ያዙ ማለት ግን ባለሙያ ወይም ፕሮፌሽናል ሊያደርገን አይችልም ማለት ነው። ያ ወረቀቱ በብቻው ባለሙያ ሰውን ሊያደርግ አይችልም። በላዩ ላይ የሚታከሉትን ሁሉ ነገሮች እዚህ ላይ ከተጠቀስኳቸው ውስጥ ወይም ደግሞ የተጠቀስኳቸው ፕላስ ሳም ሞር የሚያስፈልጉ ነገሮች አሉ። ባይምሮዬ ግን ይሄንን ቪዲዮ ልሰራስን የመጣልኝን ነገር ነው መነግራችሁና እነዚህ ነገሮች ስናይ ግድ የሚል ነገር ስላለ በ2021 እኔ ለራሴ የማስበው ነገር ለዚህ ህብረተሰብ ማድረግ የምፈልገው ነገር አለ። ከራሴ ከሙያዬ ጎል ሴት አፕ ካደረኩት በተጨማሪ መደረግ ያለበት ነገር ግድ የሚል ነገር አለ። አንደኛ የተለየ አይነት ሊጠቅመን የሚችል በህይወታችን ሀቢት ያስፈልገናል። ጊዜ እየተለወጠ ነው የሚሄደው። 2019 ላይ የነበረውና 2020 ላይ እናካሄደው የነበረው ነገር ብዙ ህይወታችንን ኮቪድ በግድ ገፍቶም ቢሆን እንድንለወጥ ያደረገው ለውጦች አሉ። ሁሌም ወደ ኋላ ተመልሰን ስናይ 20 ዓመት 30 ዓመት የፈለጋችሁትን የቆያችሁበትን ዘመን ስታዩት ልክ በግሮሰሪዎቹ ላይ ወይም በሌላ በምንጠቀምባቸው ነገሮች ላይ ዋጋው እየጨመረ እንደሚሄደው የኢንፍሌሽን ውጤት ስለሆነ ኢንፍሌሽኑ ደግሞ አሁን በከፍተኛ ሁኔታ እየናረ ስለሆነ ከጃንዋሪ 1 በኋላ ብዙ ነገሮች ተለዋውጦታ ያላችሁ በገንዘብ አቅም ላይ ማለት ነው። ስለዚህ እነዛን ነገሮች ባለሙያው እንዴት ብሎ ነው 2021ን ጨርሶ 2022 ላይ ገብቶ በቀጣይነት አሮጌቃ ይዞ አሮጌቃ አለኝ ነው የሚለው ወይስ እንዴት ነው ራሱን የሚቀይረው? ባለሙያ መቀየር ስላለበት ባለሙያዎችን ለማስተማር ፈልጋለሁ። ከዛ ውጪ ተጠቃሚ የሆኑ ሰዎች እንድንለምደው የሚገባው ልምድ ወይም ሀቢት ጠያቂ አዋቂ ተጠቃሚ ካልሆነን በስተቀር በዛ ላይ ተቀስቀስኳቸው ነገሮች ቪክቲም ይሆንን ልንቀጥል አንችልም። ለምን? አንድ ሰው ብቻውን አይደለም ያለው። ቤተሰብ ይዘናል። ልጆች ያለው ሰው በአብዛኛው ሰው ልጅ አለው። እነዛን ልጆች ከአንድ ቦታ ወደ ሌላ ቦታ ለማድረስ እኛ ጋር ያለውን ስተት እኛ ጋር ሊታረም የሚገባው እንዴት ሊታረም እንደሚችል እና መታረም እንዳለበት እንዴት ተደርጎ እንደሚታረምና ያለውን ከልጆች ጋር ያለውን ግንኙነት ወይም ደግሞ
ልጆች የተፈጠሩበትን አገር በሚመስል ሁኔታ ያለውን ፖቴንሻል በሙሉ ኤክስፕሎር አድርገው ከኤክስፖዥር ስለሆነ አምፖላችን አይምሮች ውስጥ ያሉ አምፖሎች ሁላችንም ጋር ያለው አምፖል እየበራ አሀ ብሎ ነገሮችን ማገናዘብ የሚችለው የሰው ልጅ ኤክስፖዝድ ሲሆን የተለያዩ ነገሮች ላይ እነዛን ሀቢቶች እንዴት አድርጋችሁ ዲቨሎፕ ልታረጉ የምትችሉ በህይወት ያለ ሰው በሙሉ 80 አመት እስኪሞላው ድረስ እነዛን በላዩ ላይ ባለበት ላይ እየጨመረ ጠመም ካለ መንገድ ቀና ከሌለን ነገር ላይ እየዘራን እየተከልን እያበቀልን ለሜድ የምንችልባቸውን ነገሮች በህብረተሰባችን ላይ መጨመር ፈልጋለሁ። ኢትዮጵያውያኖች፣ ኤርትራውያኖች በዚህ ቁጥር እየያዛችሁ እየደወላችሁ እንዴት አርጋችሁ እነዚህን ሀቢቶች ከተቀጣሪነት ወደ ግል ሰራተኛነት እንዴት የግድ እኔ የምሰራቸው ነገሮች መሆን የለባቸው ነገር ግን ሰዎች ጊዜያቸውን ገንዘባቸውን ከማባከናቸው ራሳቸውን እነሱን የማይመስል ነገር ውስጥ ከመጨመራቸው በፊት ሰዎች ራሳቸውና ያምኞታቸውን ማገናዘብ የሚችሉበትን ቁልፍ የሆነ ዕውቀትን ለመስጠት በ2022 የቲ ሳቱ የቲ ፋይናንሻል ኤልኤልሲም በሩን ክፍት አድርጎ ይጠብቃችኋል። ስለዚህ በእነዛ ነገሮች ላይ በርቱ እንጂ ካለመጠየቅ ካለማወቅ ለሰዎች መሳሪያ መሆን የለባችሁም። ማንም ሰው ምንም ነገር ሊኖረው ይችላል። ውስጤን በልብሴ የሆነ ካልቸርም ስለሆነ ደግሞ ካልቸራችን በውጭ የምታዩት ነገርና ሰዎች በውስጣቸው ስታዋቸው የተለያዩ ነገሮችን ልታገናዝቡ የምትችሉ ጠያቂ አዋቂ ተጠቃሚ ስትሆኑ ክፉን ከደጉ መጥፎን ከጥሩ መራራውን ከጣፋጭ ስትለዩ ብቻ ነው። ስለዚህ ያንን የሚለይ ህብረተሰብ እንዲኖረን ራሳችን እነዛን ነገሮች ለውጠን ወይም ደግሞ ለይተን የታረምን ስንሆን ለልጆቻችን ከፍተኛ የኮንፊደንስ ምንጭ መሆን የምንችል ሰዎች ስለሆነ እነዛ ነገሮች ላይ እንበርታ እንደ ህብረተሰብ ላለሁኝ። እንግዲህ ይሄ የ2021 ሪቪው ወይም ሪፍሌክት ራሳችን ላይ ምናደርግበትን አንዳንድ ነጥቦችን ጥዬ ለማለፍ ስለፈለኩኝ ያዘጋጀሁላችሁ ቪዲዮ ነው። አዳምጣችሁት አሃ ያላችሁበት ነገር ካለ ወቀትም ማግኝታችሁበት ከሆነ ወይም ታገኙበታላችሁ ብዬ ሙሉ እምነት ስላለኝ ሌሎች እህት ወንድሞቻችሁ ደግሞ እነዚህን ነገሮች እንዲያዩ ሼር በማድረግ ተባበሩ ላለሁ። ዩቲዩብ ላይ ያላችሁ ዩቲዩብ አካውንት ያላችሁ እኮ ክሊክ ሲደረግ ገንዘብ ነው የሚያገኙት የሚል የዋህ የሆነ አመለካከት ያላችሁ ሰዎች አሉ። ነገር ግን እኔ ዩቲዩብን የከፈትኩት ለህብረተሰባችን አዌርነስ በተለያዩ ነገሮች ላይ በልቸው ጣፍጦኝ ሆነ ተጉጀበት ከአንድ ደረጃ ወደ ሌላ አሻግሮኝ ሆነ ሌላውም ሰው ተጠቃሚ ሊሆን የሚችልበትን ያለምንም ኦብሊጌሽን ኢንፎርሜሽኖችን ማንሸራሽርበት ነው እንጂ ገንዘብ ማገኝበት አይደለም። ገንዘብ የሚገኙባቸው ዩቲዩቦች ማስታወቂያ ያላቸው ሲሆኑ የኔ ዩቲዩብ ቀጥታ ያለምንም ኢንተራፕሽን ኢንፎርሜሽኖችን የምታገኙበት ስለሆነ ያንንም ክሊር የሆነ አይዲያ እንዲኖራችሁ ያስፈልጋል እንጂ ዩቲዩብ ሰው አካውንት ከፍቶ ኢንፎርሜሽን ጥሩ የሚሆን መጥፎ ነገር የሚፈልገውን ነገር የልቡ መሻት በማንኛውም መስክ አስተላለፈ ማለት ማስታወቂያ እስከሌለው ድረስ ህብረተሰብን ለማገልገል ኢንፎርሜሽን እንዲያገኝ ነው። ማስታወቂያ ሲኖረው ደግሞ የገቢ ምንጭም አድርጎ ያሰበውን ነገር ለማሟላት ሊሆን ይችላል። ቋሚ ገቢ አግኝቶ ኑሮውን ለመኖር ይሆናል። ቋሚ ገቢ አግኝቶ ደግሞ በዛ የተለያዩ ህልሞች ሊኖሩት ይችላል። የተለያየ ህልም ያለው ሰው ነው ያለው። ማለም የጤነኛ ሰው ተፈጥሮ ስለሆነ አልሙ ያለማችሁትን ደግሞ በአግባቡ ስራ ላይ አውላችሁ እነዛን ነገሮች እንድትጠቀሙበት ላለሁኝ። ከዛ ውጪ ያው መጽሐፍ ማለት መጽሔት ለዚህ ለዓመት ባሉ ያዘጋጀሁትን መጽሔት በዚህ ወር መጥቷል። ዲጂታል የሆነ መጽሔት የምትፈልጉ ካላችሁ እሱንም ልልክላችሁ እችላለሁ። ይሄንን ይመስላል የኔው ፒክቸር ያለበት ነውና ዲጂታል የሆሊዴይ እንትን ነው ማስታወሻ ነው ሜጋዚን ነው። ከጀርባው በአማርኛ ተጽፎበታል ላዩ ላይ እንደዚህ እንደምታዩትና የሚለውም ደግሞ በዓሉንና አዲሱን ዓመትን የምናከናውንበት እንዲሆንልን ፈጣሪ ይወዳን አሜን ነው የሚለው። እንኳን ለበዓሉ በሰላም በጤና በህይወት አደረሰን ይላል ሜጋዚኔና እዚህ ሜጋዚን ላይ አንዳንድ ነገሮች ታገኙበታላችሁ ብዬ አስባለሁ። በቀጣይነትም የሚታተም ስለሆነ ያንን ሜጋዚን በዲጂታል መልክ የምታስቡ ካላችሁ ልልክላችሁ እችላለሁ። በሃርድ ኮፒ ግን ክላይንቶቼ የሆናችሁ በሙሉ ደርሷችኋል ብዬ ገምታለሁ። ከዲሴምበር 3 ጀምሮ እየታደለ ስለሆነ ሜልቦክሳችሁን ቼክ እያደረጋችሁ የሚመጣውን ያ ፎቶ ስላለው በሀበሻም ቀሚስ በባህላችን ልብስም የተነሳሁት ፎቶ ስለሆነ ላዩ ላይ ያለው እንዲሁ አለ አይደል ከሌሎች ሜጋዚኖች ጋር አስተያይታችሁ ወይም ኤኒ ማርኬቲንግ ነገር መስሏችሁ
እንዳይወድቅ ወይም እንዳይጣል አገላብጣችሁን ብታዩት አደራላለሁኝና እንግዲህ ሁላችሁም ባላችሁበት እንደተለመደው እግዚአብሔር እድሜና ጤና ሰላምና ፍቅርን አብስቶ ይስጣችሁላለሁኝ። የቲ ነኝ ከቲ ፋይናንሻል ኤልኤልሲ። መልካም ቀን መልካም ጊዜ ይሁንላችሁ። ሁላችሁም ባላችሁበት ራሳችሁን ጠብቁ። በበዓል ጊዜ አደጋዎችም የተለያዩ ነገሮችም ስለማይጠፉ በርቱ እንላለን። መልካም ጊዜ መልካም ቀን ይሁንላችሁ። ደህና ሁኑ። የቲ ነኝ ከቲ ፋይናንሻል ኤልኤልሲ።